በመንግስት ግዥና ንብረት አስተዳደር ባለስልጣን ረቆ በገንዘብ ሚኒስቴር የጸደቀው መመሪያው በሀገር ውስጥ የሌለ ምርት ካልሆነ በቀር ማንኛውም ግዢ ከሀገር ውስጥ አምራቾች ብቻ እንዲገዛ ግዴታን አስቀምጧል። መመሪያው በቀጥታ ወደ ትግበራ እንዲገባም ለ169 የፌዴራል ተቋማት ደብዳቤ ተበትኗል። የመንግስት ግዥ ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ እንደሚሉት ይህ አይነት አሰራር ከዚህ ቀደም በመድኃኒት ግዥ ላይ ተግባራዊ ሲደረግ የቆየ ሲሆን፣ አሁን ደግሞ ይህ አሰራር በጠቅላላ የመንግስት ግዢዎች ላይ ለመተግበር አስፈላጊ ሆኖ ተገኝቷል። ኢትዮጵያ ውስጥ የሚገኙ ማናቸውም ምርቶች ከኢትዮጵያ እንዲገዙና ወደ ውጭ ማውጣት ያለብን ከኢትዮጵያ ውጭ በሆኑ ጉዳዮች ብቻ መሆኑን የምናይበት ነው። ከዚህ በፊት ኢቭን ጫማም ለመግዛት አሁን የፕሮቶኮል ልብስ ለመግዛትም ወደ ውጭ ድረስ የሚከድበት ከዱባይ፣ ከቱርክ፣ ከእንግሊዝ የሚገዛበት ሁኔታ ነው የነበረው። የፕሮቶኮል ልብሶች በተለይ እነዚህ ሀይ ሌቨል የሚጠብቁት ማለት ነው። ይህን በሙሉ አሁን ወደ ሀገር ውስጥ መልሰን ከሀገር ውስጥ የሚገዛበት ነው። ለምሳሌ የሰራዊት ጫማ ድሮ ከውጭ ነው የምናስመጣው። አሁን እዚሁ ኢትዮጵያ ውስጥ ያሉ ጠንካራ ፋብሪካዎች አሉ። በኳሊቲም ተወዳዳሪ ናቸው፣ በዋጋም ተወዳዳሪ ናቸው። ከሁሉም በላይ ደግሞ የትራንስፖርት ወጪም ስለሚጨምር በዚህ ሌቨል ነው። ኢንክሉዲንግ መኪና አሁን ዘንድሮ ገንዘብ ሚኒስቴር 300 መኪና ለመግዛት ፕላን አድርጓል። 300 መኪና ድሮ ከዱባይ ነው የምናስመጣው እና አሁን ግን በሀገር ውስጥ እንዲገዛ አድርገን በሀገር ውስጥ እያወዳደርን ያለንበት ሁኔታ አለ። መመሪያውን ሁሉም የመንግስት ተቋማት በአስገዳጅነት እንዲፈጽሙት ይጠበቃል። ለዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በተገቢው ስለ መመሪያው አስፈላጊነት ግንዛቤ ተፈጥሯል። ነባር አሰራሮች የፈጠሩት ልማድ መመሪያውን በማስፈጸም ረገድ ፈተናዎች ሊኖሩ እንደሚችሉ የገለጹት አቶ ሀጂ ኢብሳ በግልጽ ከተያዘው አቋም ጀምሮ እንደ ሀገር ያለብን የውጭ ምንዛሬ እጥረት ከሌሎች ውስንነቶች ጋር ተዳምሮ ይህን ለመጣስ እድል እንደማይሰጥ ነው የጠቆሙት። አልፎ አልፎ ያው እንደሚታወቀው ሰው ከለመደው ስለማይወጣ ስቲል ሪዚስት ለማድረግ የሚፈልጉ ተቋማት ይኖራሉ። ነገር ግን ምንም ቢያደርጉ የሆነ በኳሊቲው ላይ ሊደርስ የሚችል በጣም ተጨባጭ የሆነ ነገር ካልቀረበ በስተቀር ይህን ፍቃድ ለመስጠት የምንቸገር መሆኑን ቢፈቀዱ እንኳን ብላ ቢባልም እንኳን ያው እንደሚታወቀው የዶላር እጥረትም ስለማይገኝ ወደዚሁ ወደ ሀገር ውስጥ ምርት እየዞርን ያለንበት ሁኔታ ነው ያለው። መመሪያውን በትክክል መሬት ላይ በማውረድ ወደሚፈለገው መስመር ለመግባት ተቋማት ብዙ ስራ ይጠበቅባቸዋል። ከዚህ ውስጥ ተቋማቱ ከተቋቋሙለት ተግባር አንጻር ያላቸው ዝግጁነት ነው። ከዚህ አንጻር የተበተነውን ሰርኩላር ተከትሎ በአሁኑ ወቅት የመንግስት ተቋማቱ እቅዶቻቸውን መከለስ መጀመራቸውን አቶ ሀጂ ኢብሳ ነግረውናል። አሁን እያረስን ያለውን መሬት ደብል ለማድረግ ግብርና እቅዱን ማዘጋጀት አለበት። ለዚህ ብቁ መሆን አለበት። ኢንዱስትሪ ልናስፋፋ ከሆነ የኢንዱስትሪ ግብአቶችን ማሟላት ነው። ዘይት ለምሳሌ ከፈለግን ሱፍ ምርት ላይ ስራ መስራት ነው። ሌሎች ላይ ምርት ስራ መስራት ነው። በጎን ለጎን አቅጣጫ ሲቀመጥ እያንዳንዱ የሚመለከተው ቁጭ ብሎ የራስን እቅድ ያወጣ። በዚህ ልክ ነው የሚሄደው እንጂ አቅጣጫ ብቻ ተሰጥቶ አይደለም። ግብርና ሄደሽ ብትጠይቂ ዘ ሴም ቲንግ። ይሄ አቅጣጫ ከተጀመረ ደግሞ እቅዱ ሙሉ በሙሉ ለውጦታል። ጤና ብትጂ ሙሉ በሙሉ ለውጦታል። ኢንዱስትሪ ሚኒስትር ሙሉ በሙሉ እቅዱን ለውጦታል። ማናቸው ማኒፋክቸሪንግም የግል ማኒፋክቸሪንግ ሙሉ በሙሉ እቅዳቸውን ለውጧል። አሀ ነገ ልንጠየቅ ነው፣ ይህን ያክል ምርት አቅርብ ልንባል ነው። ተጠይቆ እድሉ ይሄ ኦፖርቹኒቲ ዊንዶ ተከፍቷል ማለት ነው። አምርትና ሽጥ ገበያ አለ ማለት ነው። አምርቶ ለመሸጥ ደግሞ ሰው በእያንዳንዱ ከእያንዳንዱ ፋብሪካ ጀምሮ እንደ ሀገር በእያንዳንዱ ተቋም ይሄ እቅድ መሬት እየረገጠ ያለበት ሁኔታ ነው ያለ። ከሀገር ውስጥ የማምረት አቅም ከጥራትና ከግብአት አቅርቦት አንጻር መመሪያው አፈጻጸም ላይ ሊገጥሙ የሚችሉ ፈተናዎች ምን ያህል አስቀድሞ ታስበባቸው ይሆን? አቶ ሀጂ ኢብሳ እንደሚሉት የመመሪያው መተግበር በአንድ ጊዜ የሚታይ ለውጥ ለማስመዝገብ ያስችላል ተብሎ ባይጠበቅም እንደ ሀገር ያለንን የማምረት አቅም ተወዳዳሪነት ለመፈተሽ ያግዛል ተብሎ ታምኗል ብለዋል። ትልቁ ነገር ይሄ አሁን የሚፈታው አቅም መፈተሽ ብዛት በሚፈለገው ልክ ማቅረብ ይቻላል አይችልም ነው። ለምሳሌ አሁን መኪና 10,000 መኪና እገዛለሁ መንግስት ብል 10,000 አሁን የሚያቀርብ የሀገር ውስጥ አለ ወይ ነው? ይሄ ነው ጥያቄው ሊመጣ የሚችለው። እና አንደኛ በፊት በዛ ሌቨል ያልተመረተበት አምርተ ማን ይገዛናል የሚል በርካታ አለ። በፊት ከዚህ ሀገር ውስጥ የሚገዛ ስላለለ ገበያ አፈላልገሽ ወደ ውጭ ለመላክ ነው። ሲሰሪም ይሄዳል አይሄድም ይሄ ምርት ብሎ የመጨናነቅ ነገር፣ በብዛትም ያለማምረት ነገር ነበረ። ምናልባት ጥራት በአንዴ ላይ መጣ ይችላል፣ ግን ደረጃ በደረጃ በተለይ ገዢዎች በሚያቀርቡት ኮሜንት መሰረት አድጀስ እየተደረገ የሚካሄድበት ነው። አቶ ሀጂ እንዳሉት መመሪያው በሰርኩላር ለፌዴራል ተቋማት ከተበተነ በኋላ ባሉት ቀናት ምንም አይነት የውጭ ሀገር ግዥ ለባለስልጣኑ አልቀረበም።